ብቻህን እንዴ አብ ተዋራለህ? አ? ብቻህን እንዴ አብ ተዋራለህ ወይ? ምን ነው? እኔ ነኝ አንተ እብድ ምን መስለው? ምን ነው ቤት ለቀህ መምጣት ነው እንዴ? ምንድነው ሁሉ ተላይ ስለታች? ካን ይዘው ጣሉና ነው? ምንድነው? አራ እንደማውቃት ነው? እንደ እብድ ይላል እንዴ? ምንድነው ብቻ ነው የምታወራው? ምን ብቻ ነው ያወራህ? ይዴ እንደ እብድ አለ። እኔ ሰጥ አርጌ ምን ሆኜ ብቻ እያወራለሁ? ሶማልም ጋር እኔማ ተራጉኤል ተሩፋኤል ተገብርኤል ተሚካኤል ተመቤቴ ተጽዮን የመሻሽ ነው ደሞ ነው አንተ ማን ነህ? ቤት ተሳስተ እንዳይሆን ማነሽ ማነሽ እንደው ማነሽ ማነሽ አንቺ ባለሽ ራሽ ማነሽ ደህና አረ ምን ደህና ነኝ እኔ እኔማ ደህና ነኝ አንተ አንተ ደህና ነው ወይ ምንድነው ያ ሁሉ ቆተ ደህና ነው ይላል እንዴ ባክ እኔማ ደህና ነኝ ስማ ልንገር እንደነገርኩ እግረን አንሳ ተገበታ ላይ ይሄ ገበታ አንሳ እግረን ምን ይላል የት የለመደ ነው ይሄ ምን ሆነ ታዲ እኔማ እንደነገርኩ እኮ ኦረ ይሄ ነገር ወንበሩ አይችልም እንዴ አንተ ነረባከ ረባከ አንተ ልጅ ይሄም ገበታ ነው በቃ ተሩፋኤል ተራጉኤል ተገብርኤል ተሚካኤል ተመቤቴ ተጽዮን ታቦዬ ተተክልዬ ጋር እየተነጋገር ይሄን እንደዚህ ይሄን እንደዛ ይያል ስለት እየተሳልኩ ነበር እኔማ ለሞኑ ምን ብለለም ተሳል አ እንደዚህ ነው እምሳልኩማ የእህትህ የፍርዬ ሰርግ ደረሰማ አይደል ጠላ ተጠምቆ ጠጅ ተጥሎ ከብት ታርዶ ፍሪዳ ተንጋሎ አገር በልቶ ጠጥቶ ህዝብ ሁሉ ጉድ ብሎ አውርቶ ከበሮ ድል አስተናጋጁ ደግሞ በቀጥልክ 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 ሙሽራዬ ተጠቅኖ አቧራ ጨሶ ቀኖ ልጄም በአባቷ እኔም በልጄ ዓለሟን አይቼ ዓለሟን አይታ ደግሞ በአንተ በወንድሟና በእህቷም ኮርታ ግን ምን ዋጋ አለው? ዋጋ አለው ዋጋ ዋጋም አለው አይ ዋጋም አለው ግድ የለህም ዋጋስ አለው ዋጋም አለው እህትህ ተሞሽራ ድንቅ ሆና አምራ በወንድም በዓመት አንድ ቀን ይዘፈናል ብለን እኔም እናትም አባም እማሆይም የነፍስ አባታችንም አንድ ላይ ሆነን አንዴ እንቀድሳለን አንዴም እናቅራራለን እንትን እኮ ነው ተራቱ ራሱ በዋልድባም በዓመት አንድ ቀን ይዘፈናል ብሎ መንገዱን ሰንጥቆ ከፍቶ ሰጥቶናል ይሄው ነው በቃ ተራቱ ራሱ ፈቅዶለታል ሰጥቶናል መንገዱ የሲስተር አልክ ምን እሷማ የእሷንማ ነገር ቶ ገና ወሬው አገር ቤት ሳይቀድመኝ ይቀራል ብለህ ነው ወሬውማ ከቀደመኝ እንደውም የዝች አዲስ አበባ ያለችውን የፍርየን የሷን ልጅህን ሰርግ የደገስከው ያቺኛዋ ሴት ልጅህ ከአሜሪካን ሀገር በሰጠችህ ገንዘብ ነው እሷ በላከችልህ ገንዘብ ነው ያውቃሉ አንተ እንደማትልክ ያውቃሉ አንተ እንደሌለህ ያውቃሉ በአንተ እንዳልሆነ ያውቃሉ እና የሴቷን ልጅህን ሰርግ የደገስከው ያቺኛዋ እህቷ ከአሜሪካን ሀገር በላከችላት ገንዘብ ነው እና
እኛ ደግሞ ተነግሮናል በበተስኪያንም ተነግሮናል ከነሱ ጋር አትደራረቁ አትነካኩ ገንዘባቸውንም አትቅመሱ አትንኩ ተብለናል ስለዚህ ገንዘብና ሰርግ ምን አገናኝ ይገናኛል አንተ አታውቀውም የሚገናኝበት መንገድ አለው ለአንተ አይታወቀም እና በዚህ ምክንያት ጭራሽ ሰርግሃን መጣም ብለው ተሰርጉ እንዳይቀሩ ፈርቻለሁ እሰርግሃን ንገኝም እንዳይሉ ሰግቻለሁ እንደምን አላችሁ አባዬ እንዴት ዋልሽ እንዴት ዋልሽ ደህና ዋልሽ ወይ ደህና ዋልሽ መልካም ታደርስ አይ ምን ነው ምን አለ? እህት አይደለችም እንዴ? ሰላም ትላለች ለሴት ልጅ ቦክስ? ምን አረጋች? ሞደርን እኮ ነው አባዬ። ሞደርን? ሞደርን ሰላምታ። አረ! ሞደርን ሰላምታ። ሞደርን ሲኮን እጅ ሰላምታ ወደ ቦክስ ይለወጣል እንዴ? አዲስ ሰላምታ። እንዴት አይነት ሰላምታ? ምን የሚሉት ሰላምታ ባክ ንገረኝ ዋትስአፕ ነው አባ ምን የሚሉት ዋትስአፕ ነው አረ ደው የሚወሰው ሲወሰውስ ምን ይላል ባካችሁ ዋትስአፕ አባት ምን የመሰለው ነው ባካችሁ ሰላም ደህና ነሽ ወይ ታዲያ ጌታ ይመስገን አባዬ ሰላም ደህና ነሽ ወይ ጌታ ይመስገን አባዬ አረ ደህና ነሽ ለጤናሽ ጌታ ይመስገን አልኩኩ ሰላማዊት ደህና ነሽ ወይ እንደምን ነሽ ደህና ነሽ እግዚአብሔር ይመስገን አባዬ እንዴ ነሽ ደህና ነሽ ወይ ሰላም እግዚአብሔር ይመስገን አዎ እግዚአብሔር ይመስገን ይሄ ነው በቃ የኖረው የጥንቱ የጧቱ ይሄ ነው ጌታ ይመስገን ጌታ ይመስገን እንዴ አባዬ እሱ እኮ ጌታም እግዚአብሔርም ነው መታጣ ነው እናውቃለን ጌታም እግዚአብሔርም እንደሆነ እናውቃለን ግን የኖረው የጥንቱ የጧቱ ከኛ ጋር ያደገው እንዴት አደረ እግዚአብሔር ይመስገን እንዴት ሁላል እግዚአብሔር ይመስገን እንደምን ከርማል እግዚአብሔር ይመስገን ይሄ ነው የኛ ጌታ ይመስገን አቤት መልካም አቤት አባይ አይ መልካሙ መልክሻ መልኩ መልካሙ አይ መልካሙ መልካሙ አይ መልካሙ መልካሙ መልካ ጥፉን በስም ይደግፈዋል አንተ ብሎ መልካሙ እሱም ሲወጣ እኔ በቦታውም አልነበርኩ እናት ትሆናለች እንጂ እኔ ብሆን አንተን ማን እንደምላውቅ ነበር እኔ ብሆን አንተን ገልብጣቸው ትፋባቸው ዘቅዘቃቸው ይሄን ላንተ መልካሙ አይ መልካሙ ሰማ ወይ መልካሙ የሆነ ሱነና ያቺ ባለፈው አስከሬኗ አገር ቤት የመጣው ተዚህ ተናንተ ጋር ምን ነው ባለፈው አስከሬኗ አገር ቤት አልመጣም እቺ ማናት የወይዘሮ ትምኒት ልጅ አዎ እሷ ለመሆኑ ገዳይ ምክንያቴ ምንድነው አለ ፍቅር ፍቅር አሁን ፍቅር ደግሞ ፍቅር ብቻ አይደለም አየህ ልጁ ይወጋ ነበር ይወጋ ነበር ምን ሐኪም አዞለት ነው ያቺ ቅመሟን ይወስድ ነበር ቅመም ወጥ ነው ሊጥ እሱ ቅመም የሚወስድ ነው ምን ያደርግለታል ራጋታ ምን
Drag? Yes, I know drag. Oh, yeah, I know. Let you drag yours to number. Aha, drag the most. Sister must pick up my mother. You can ask, I'm a little. Woo! Mom, let Marco come. Mom, let. Man in a matter. Men in a matter. The most sister must pick up. Kayalan, who do I get? Kapala, so full, well, cold, fashion. Mother. ይሁን ትደሰታለ ጭንቀት የለ ቢል የለ ሆነ ትበራል ትበራለ እሺ ተመለሳ ስታርበት አጥንትና ደም ስር ጅማት እሱን ካላገኙ ራስን ግደል ግደል ለሚያሰኝ ያው ጥማትን ፍላጎትን ለማርካት የፈለገውን ነገር ታረጋል እና ትቀጠቀጣለህ እሱን እስኪሳቱ ድረስ በቃ ለምን የሆነውን አንተ ትንሽ ነው የምትነውን ነገር ለምን አይሆንም የፈለገውን አርገ እማማ